የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ውድ ወገኖቼ። ሰሞኑን ዶክተር ዳን ብሩቤከር የተሰኙ የቁርአን ሊቅ የጻፉትን መጽሐፍ በተመለከተ አንድ ጽሑፍ ለንባብ አብቅቼ ነበር። ጽሑፉ ከእኚህ ሰው መጽሐፍ ውስጥ የተወሰዱ ሀሳቦችን የያዘ ነው። እኚህ ሰው የጻፉት መጽሐፍ ኮሬክሽንስ ኢን ኤርሊ ቁርአን ማኑስክሪፕትስ የሚል ነው እና ይሄ መጽሐፍ የዓለም ሙስሊም ሊቃውንትን ድንጋጤ ላይ የጣለ መጽሐፍ ነው። ማጋነን አይደለም። ይሄ በዓለም ዙሪያ መነጋገሪያ የሆነ መጽሐፍ ነው። በአሁኑ ወቅት ሙስሊሞች እንግዲህ ለብዙ ዘመናት እነዚህ ለዘብተኛ የመጽሐፍ ቅዱስ ሊቃውንት የተባሉ ሰዎች የሚያቀርቧቸውን መከራከሪያዎች፣ በተለይም በጥንት የመጽሐፍ ቅዱስ የእጅ ጽሑፎች ውስጥ የሚገኙትን የግልበጣ ስህተቶች ምናምን እየጠቀሱ ብዙ ነገሮችን ብለዋል እና አሁን ወደ ቁርአን ሲመጣ እንግዲህ የቁርአን የእጅ ጽሑፎች ለረጅም ዘመናት ሳይጠኑ ተከድነው ነው የኖሩት እና አሁን ይፋ መሆን ሲጀምሩ ሙስሊሞች በተለይም የአዲስ ኪዳን ጽሑፎች ውስጥ አሉ እያሉ የሚተቿቸው የግልበጣ ስህተቶች በሙሉ በቁርአናቸው ውስጥ እየተገኙ ነው እና ይሄ ለሙስሊም ሊቃውንት መርዶ ነው። እኛ መጽሐፍ ቅዱስ ከላይ በቀጥታ የወረደ መጽሐፍ ነው አንልም። ሰዎች ናቸው በእግዚአብሔር መንፈስ ተመርተው የጻፉት የመጀመሪያዎቹ አውቶግራፎች፣ የመጀመሪያዎቹ ጽሑፎች ስህተት እንደሌለባቸው እናምናለን። ነገር ግን በእጅ ሲገለበጡ ሰዎች የፊደል ግድፈት ሊፈጽሙ ይችላሉ፣ ቃላትን ሊዘሉ ይችላሉ። ይህ እንግዲህ ቴክስቹዋል ክሪቲሲዝም የሚባል የጥናት ዘርፍ አለ። በዚህ የጥናት ዘርፍ ተጠቅመን በእነዚህ ጥንታውያን የእጅ ጽሑፎች ውስጥ የሚገኙትን የግልበጣ ስህተቶችና ሌሎች ስህተቶችን ነቅሰን ማውጣት እንችላለን። የፊደላት ቦታ መለዋወጥ፣ የቃላት ቦታ መለዋወጥ፣ ባይዘዌ የግሪክ ቋንቋ ቃላት ቦታ ስለተለዋወጡ ትርጉሙን አይስጥ እና እንደዚህ ያሉ በዋናው መልእክት ላይ እንደዚሁም ደግሞ በአጠቃላይ መልእክቱ ላይ ተጽዕኖ የማያመጡ ጥቃቅን ነገሮች ናቸው እነዚህ የግልበጣ ስህተቶች የሚባሉት ማለት ነው። አዲሱ መደበኛ ትርጉም የተሰኘውን የመጽሐፍ ቅዱስ ትርጉም አውጡና የግርጌ ማስታወሻዎቹን ተመልከቱ። ይሄኛው በዚህ ውስጥ አለ፣ በዚህ ውስጥ ግን የለም ተብሎ ተጽፏል፣ የግርጌ ማስታወሻው ላይ ብታዩ ማለት ነው። እነዛ ናቸው ምንም ኢንሲግኒፊካንት የመልእክት ለውጥ የማያመጡ የክርስትናን ዶክትሪን የማይነኩ የሙስሊሞችን የብረዛ ክስ የማያረጋግጡ ናቸው። በባለፈው ኦዲዮ እንደውም የአማርኛ ቁርአን ተተርጉሞ ለህትመት ሲበቃ ብዙ የፊደል ግድፈቶች ነበሩበት፣ የተዘለሉ ገጾች ነበሩበት፣ አንድ ሙሉ ምዕራፍ ተዘሏል። ይህንን ለማስተካከል ደግሞ መጨረሻ ላይ አባሪ አብሮ በማሳተም ማስተካከያ ሰጥቶ ነበር። የመጀመሪያው የቁርአን እትም እንደዚህ አይነት መልክ ነበረው ብዬ ተናግሬ ነበር። ይህንን ምሳሌ ለምንድን ነው ያመጣሁት? ከዚህ በመነሳት ቁርአን ተበርዟል ለማለት አይደለም። ነገር ግን እንደዚህ አይነት ስህተቶች ሊያጋጥሙ ይችላሉ። ይኸው ታይፕራይተር ኮምፒውተር በተፈጠረበት ዘመን የተጻፉ መጽሐፍት እንኳን እንደዚህ አይነት ስህተት ያጋጥማቸዋል። ይሄ ብረዛ አይባልም ለማለት ያህል ነው ይህንን ምሳሌ ያመጣሁት። ስለዚህ ለእኛ ቅርብ የሆነው አማርኛ ነው። በአማርኛችን ቁርአንን እንመልከተው፣ እንደዚህ አይነት ጥቃቅን ስህተቶች አሉበት። ስለዚህ አረብኛ ሲሆን ተአምራዊ ይሆናል ብሎ የሚያምን ሰው በጣም ሞኝ ሰው ነው። ይሄ ራስን ማሞኘት ነው። በአረብኛም ሲሆን ምንም የተለየ ተአምር የለውም። የቁርአን ጥንታውያን ጽሑፎች በእጅ ሲገለበጡ የነበሩትን ስንመለከት ብዙ ስህተቶችን፣ ብዙ ግድፈቶችን በውስጡ እናገኛለን። ስለዚህ ይሄንን ብረዛ የምትሉት ከሆነ ቁርአናችሁም ውስጥ እንደዚህ አይነት ችግሮች እየተገኙ ነውና ሙስሊሞች ይሄ ሙግት ወዴት እየወሰዳችሁ እንደሆነ አስተውሉ፣ ልብ በሉ ለማለት ያህል ነው። ነገር ግን ጉዳዩን ወደ ውስጥ ጠለቅ ብለን የምንመለከት ከሆነ እኛ እንደው በቃ ፌር ጌም እናርገው ብለን ለማቅለል እንደምናስበው አይደለም። ሙስሊሞች ለምንድን ነው በጥንታውያን የቁርአን የእጅ ጽሑፎች ውስጥ አንድ የፊደል ግድፈት እንኳ የለም፣ የቁርአን ጥንታውያን የእጅ ጽሑፎች አንድ የፊደል ልዩነት የላቸውም፣ ነጥብ እንኳ አልተጨመረባቸውም፣ አልተቀነሰም ከላያቸው ላይ ብለው ሽንጣቸውን ገትረው የሚከራከሩት ብንል ጉዳዩ ወዲህ ነው።
እነሱ ቁርአን በትክክል ከላይ ከሰማይ ከአላህ ዘንድ የወረደ ዘላለማዊ መገለጥ ነው ብለው ነው የሚያምኑት። እኛ መጽሐፍ ቅዱስ እንደዚህ ነው ብለን አናምንም። በጽሁፍ የተገለጠ ግልጠተ መለኮት ነው። የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው የጻፉት ነው። ቋንቋው የሰው ነው። ባህሉ የሰው ነው። የተጻፈበት የታሪክ አውድ የሰው ነው። በእጆቻቸው የጻፉት ሰዎች ናቸው። ሲገለብጡ የኖሩት ሰዎች ናቸው። ነገር ግን ታማኝ በመሆን የእግዚአብሔርን መገለጥ ሳይበርዙ ሳይቀላቅሉ እኛ ጋር ለማድረስ የሰው ልጆች ማድረግ የሚችሉትን የመጨረሻውን ጥረት አድርጓል። ደግሞም ተሳክቶላቸዋል። መጽሐፍ ቅዱስ በትክክል ተጠብቆ እኛ ዘንድ ደርሷል። ስለዚህ መጽሐፍ ቅዱስ ክርስቲያኖች መገለጥን በሚረዱት መንገድ የእግዚአብሔር ቃል ለመሆን በትክክል ተጠብቆ መቆየቱ በቂ ነው። ለሙስሊሞች ግን ይሄ በቂ አይደለም። በትክክል ተጠብቆ ከመቆየትም ባለፈ ያለምንም እንከን ልክ የአማርኛ ቁርአን ሲታተም የፊደል ግድፈቶች፣ የገጽ መዝለል፣ ምዕራፍ መዝለል ምናምን እንደዚህ አይነት ስህተቶች እንደታየበት አይነት ማለት ነው። የሙስሊሞች የመገለጥ አረዳድ በትክክል ተጠብቋል ከሚለው በላይ ያለምንም እንከን ተጠብቋል ወደሚል እምነት የሚመራ ነው። ለዚህ ነው ሙስሊሞች ሽንጣቸውን ገትረው ነፍሳቸው እስክትወጣ ድረስ ቁርአናችን ያለምንም ስህተት ያለምንም የብዕር ወለምታ እስከዚህ ዘመን ድረስ ተጠብቋል ብለው የሚከራከሩት። ነገር ግን የቁርአን ታሪክ ይህንን አያሳይም። ባለፈው የጻፍኩትን ጽሑፍ ድረገጻችን ላይ ማግኘት ትችላላችሁ። ቪዲዮ ዲስክሪፕሽኑ ላይ ደግሞ አስቀምጥላችኋለሁ ሊንኩን፣ ሄዳችሁ ማንበብ ትችላላችሁ። የቁርአን የእጅ ጽሑፎች ብዙ እንከን ያለባቸው ናቸው። እነዚህ እንከኖች ደግሞ በብዙ ጥረት ውስጥ አልፎ ነው እዚህ የደረሱት። ለምሳሌ አሁን የቤተ ክርስቲያን አበው የመጽሐፍ ቅዱስ ብራናዎችን ፐርፌክትሊ የተገለበጡት ብቻ ናቸው መቆየት ያለባቸው እያሉ አላቃጠሉም። ይሄ የታማኝነታቸውን ጥግ ነው የሚያሳየው። ሙስሊሞች ግን እንደዚህ አይደሉም። ልዩነት ያለባቸውን ቁርአኖች ምን ያደርጋሉ? ያቃጥሏቸዋል፣ ያወድሟቸዋል። ብራናዎቹን ያጥቡና እንደገና በላያቸው ላይ ይጽፋሉ። በዚሁ እኛ ባለንበት በሃያኛው ክፍለ ዘመን በ1924 ዓመተ ምህረት ግብፅ ውስጥ የነበሩ ቁርአኖች ተሰብስበው የአባይ ወንዝ ውስጥ በጀልባ ሞልተው አስጥመዋቸዋል። ለዚህ ነው ዛሬ የቁርአን የእጅ ጽሑፎች በቁጥር እጅግ በጣም አናሳ የሆኑት። ስለዚህ ልዩነቱን ተመልከቱ። የእኛ አባቶቻችን እንከን ያለባቸውን ብራናዎች እንኳ በትክክል አስቀምጠው ጠብቀው ለዚህ ዘመን እንዲበቁ አድርገዋል። ሙስሊሞች ግን ሰብስቦ ያቃጥሉ ነበር። ሰብስቦ ማቃጠላቸው ደግሞ ቁርአን በትክክል ተጠብቆ ለዚህ ዘመን መብቃቱን እርግጠኞች እንዳንሆን አድርጎናል። ለምንድን ነው? በጥንታውያን እስላማውያን ጽሑፎች ውስጥ ስንመለከት ብዙ አይነት ቁርአኖች እንደነበሩ ነው የሚናገሩት። ከመሐመድ ዘመን የነበሩ እንደነ አብደላ ኢብን መስዑድ፣ እንደነ ኢማም አሊ ሺአዎች ኢማማችን የሚሉት ማለት ነው፣ እና ሌሎች በጣም ብዙ ሙስሊም ሊቃውንት የተለያዩ ቁርአኖች ነበሯቸው። በኡስማን ዘመን እንዲቃጠል ተደረገ፣ ሰርቫይቭ ያደረጉ ቁርአኖች ነበሩ። እንደገና በሀፍሳ ቤት የነበረው ዋናው ኦሪጂናል ሊባል የሚችለው ቁርአን እንዲቃጠል ተደረገ። ከዛ በኋላም እንደዚህ እያቃጠሉ እያጠፉ በሀያኛው ክፍለ ዘመን እንኳ በገሃድ በሚታይበት ሁኔታ ያለምንም እፍረት ብራናዎቹን ሰብስበው የአባይ ወንዝ ውስጥ አስጥመዋቸዋልና ቁርአን እንደዚህ አይነት ታሪክ ያለው መጽሐፍ ነው። እንኳንስ እንከን በሌለበት መንገድ ይቅርና በትክክል ተጠብቆ ለዚህ ዘመን መብቃቱን እርግጠኞች መሆን አንችልም። እንደዚህም ሆኖ ሙስሊም መሪዎች እንዲህ አይነት ሸፍጥ እንኳ እየሰሩ በጣም ፐርፌክት ናቸው ያሏቸው የቁርአን ብራናዎች በጣም ብዙ ልዩነቶችን ያሳያሉ። እና እድሉን ካገኛችሁ የዶክተር ዳን ብሩቤከርን መጽሐፍ ማንበብ ትችላላችሁ። እድሉን ማግኘት የማትችሉ ሰዎች ደግሞ ለቅምሻ ያህል እኔ የጻፍኩትን ማየት ትችላላችሁ። እንግዲህ ሙስሊሞች ይህንን እውነታ ገልጠን ስናሳያቸው ቁርአናችን እኮ በጽሁፍ ሳይሆን በሽምደዳ ነው ተጠብቆ ለዚህ ዘመን የበቃው የሚል በጣም ደካማ የሆነ ኤክስኪውዝ ያመጣሉ። ቁርአን ማለት እኮ ራሱ ሪሳይቴሽን መድገም እንደ ድግምት አይነት ማለት ነው፣ ማነብነብ መድገም ማለት ነው እንጂ የተጻፈ መጽሐፍ አይደለም ይሉናል። እውነቱ ይህ ነው ወይ? እንደሱ ከሆነ ጅብሪል ለመሐመድ ሲገለጥለት ኢቅራ ለምን አለው? አንብብ ለምን አለው? ከዚያ በኋላስ ሙሐመድ ቁርአን በተለያዩ ቁሳቁሶች ላይ እንዲጻፍ ለምን አደረገ? በቆዳ ላይ፣ በአጥንት ላይ፣ በሰሌን ላይ፣ በስስ ድንጋዮች ላይ፣ በእንጨት ቅርፊቶች ላይ፣ በተለያዩ ብቻ ቀለምን ሊይዙ በሚችሉ ጠፍጣፋ ነገሮች ላይ እንዲጻፍ ለምን አደረገ? የሰው ትውስታ አስተማማኝ ስላልሆነ መጽሐፉን በጽሑፍ ማስፈር ግዴታ ነበር። የሰው ትውስታ በተአምር አስተማማኝ አይደለም። የፈለገ ያህል ሰው አንድን ንግግር ቢሸመድድ እንከን አያጣውም።
ቴሌፎን ጌም የሚባል አለ። አንዳንድ ጊዜ በቴሌቪዥን ላይ አይታችሁ እንደሆነ ለመጀመሪያው ሰው የሆነ ነገር ይነገራል፣ ያ ሰው ለቀጣዩ ሰው ያንኑ ነገር ይነግረዋል እያለ እያለ 10 15 ሰው ከተዳረሰ በኋላ የመጨረሻው ሰው እስቲ ምንድን የተባለው ተብሎ ይጠየቃል። እና ከሁለተኛው የሶስተኛው ሰው ጀምሮ ወይ ጨምሩበታል ወይ ከላዩ ላይ ይቀንሳሉ። መጨረሻ ላይ ሚሴጁ ኮራብቶ ነው የሌለ ተበላሽቶ ኦሪጂናል መልእክቱን ያጣል። አስቂኝ በሆነ ሁኔታ ማለት ይህንን ኤክስፐሪመንት ራሳችሁ ቤታችሁ ውስጥ መስራት ትችላለን። ስለዚህ ወገኖች የሰው ትውስታ እንኳንስ በክፍለ ዘመናት መካከል ይቅርና በደቂቃዎች በሰዓታት መካከል እንኳ አስተማማኝ አይደለም። መሐመድም ይህንን ስለተረዳ ነው በጽሁፍ እንዲሰፍር ያደረገው። ከሱ በኋላ የነበሩትም ወገኖች በጽሁፍ እንዲሰፍር ያደረጉት የሰው ትውስታ አስተማማኝ ስላልሆነ ነው። ይህንን ደግሞ ከመሐመድ ጀምሮ ማየት እንችላለን። መሐመድ ራሱ ቁርአንን በትክክል ሸምድዶት ነበር ወይ የሚል ጥያቄ ብናነሳ መልሱ ሌላ ነው። መሐመድ እንግዲህ ቁርአንን እንዲሸመድዱ ለተከታዮቹ አጓጊ ተስፋዎችን ነበር ሲሰጥ የነበረው። ነገር ግን እንኳንስ ተከታዮቹ በትክክል ሊሸመድዱ ይቅርና እሱ ራሱ የሽምደዳ ችግር ያጋጥመው ነበር። ጥቂት ምሳሌዎችን ልጥቀስላችሁ። ለምሳሌ ያህል ሳይ አልቡሃሪ ቮሊዩም 6 ቡክ ቲ 1 ነምበር 556 እንደዚሁም ቡክ 4 ነምበር 1720 ላይ እንደዚህ ይላል። አይሻ እንዳስተላለፈችው ነቢዩ አንድ ሰው በመስጊድ ውስጥ ቁርአንን ሲያነበንብ ሰምተው እንዲህ አሉ፣ ይህ ሰው እንዲና እንዲያ በተሰኘው ሱራ ውስጥ የሚገኘውን እንዲና እንዲያ የሚለውን የረሳሁትን አንቀጽ እንዳስታውስ ስላደረገኝ አላህ እዝነቱን ይስጠው። መሐመድ ኮምፕሊትሊ ረስቶት ነበረ። የሆነ ሰው መስጊድ ውስጥ ቁርአኑን ሲያነበንብ ሰማ፣ ኦ የረሳሁትን አስታወሰኛለ ማለት ነው። ሰው መርሳት አይችልም እያልን አይደለም። ነገር ግን የሰው ትውስታ እንደዚህ አይነት ድክመት ስላለበት በጽሁፍ የሰፈረው ነው መታመን ያለበት ነው እያልን ያለ ነው። መሐመድ ኦሪጂናሉ ከጅብሪል መልእክትን የተቀበለው ከአላህ ዘንድ መገለጥ የመጣለት የተመረጠው ነቢይ የመጨረሻው ነቢይ የተባለው እሱ ራሱ ቁርአንን በትክክል መሸምደድ አልቻለም። የመርሳት ችግር ያጋጥመው ነበር። ስለዚህ ከሱ በኋላ የመጡ ሰዎች በትክክል ሸምድደው ለ1400 ዓመታት ያህል አስተላልፈው ቁርአን እዚህ ደርሷል ብለን እንዴት ነው በመተማመን መናገር የምንችለው? ሌላ ማስረጃ ልስጣችሁ። አብዱላህ ኢብን መስዑድ እንዳስተላለፈው ነቢዩ እንዲህ ብለዋል፣ እኔ ሰው በመሆኔ እናንተ እንደምትረሱት ሁሉ እረሳለሁ። ስለዚህ እኔ የረሳው እንደሆን አስታውሱኝ። ይህንን የምታገኙት ሱናን አቡ ዳውድ መጽሐፍ 2 ቁጥር 1015 ላይ ነው። እንደዚሁም ደግሞ ሳሂህ አልቡሃሪ ቅጽ 1 መጽሐፍ 8 ቁጥር 394 ላይ ታገኛላችሁ። እንግዲህ የዚህ ሀዲስ አውድ መሐመድ በሰላት ወቅት ስግደት በማስረዘሙ ምክንያት ተከታዮቹ በስርዓቱ ላይ ለውጥ ተደርጎ እንደሆን ሲጠይቁት የሰጠው ምላሽ ነው። ይህም የመሐመድ ትውስታ እንደ ማንኛውም ሰው ድክመት እንደነበረበት ያሳያል። በማስከተል ደግሞ እስቲ በኡበይ ቢን ካዕብ እና በመሐመድ መካከል የተደረገውን ምልልስ ላንብብላችሁ። ነቢዩ ቁርአንን ሲያነበንቡ አንድ አያ ወይም አንቀጽ ዘለሉ። ጸሎቱን ከጨረሱ በኋላ ኡበይ እዚህ መስጂድ ውስጥ ነውን ብለው ጠየቁ። ይኸው አለው የአላህ መልእክተኛ ሆይ ብሎ መለሰ ማለት ነው። ኡበይ ታዲያ ለምን አላስታወስከኝም? ያቺ አንቀጽ የተሻረች ስለመሰለኝ ነው። አልተሻረችም፣ ነገር ግን ረስቻት ነው። ለምንድን ነው ይህ ሰው የተምታታበት ግራ የተጋባው ለምንድን ነው ብላችሁ ብትጠይቁ፣ መሐመድ ብዙ ጊዜ የረሳውን አንቀጽ ይሄኛው ተሽሯል፣ ባለፈው እኮ የነገርከን ሌላ ነው ሲሉት፣ ተከታዮቹ አይ ተሽሯል እያለ ስለሚላቸው ነው። አሁንም ቁርአኑን እያነበነበ እያለ የሆነ አንቀጽ ከውስጡ ሲያስቀር፣ ኡበይ በቃሉ የሸመደደ ሰው ነው፣ ግን ዝም ብሎ አለፈው ማለት ነው። ማስታወስ ሲገባው ዝም ብሎ አለፈው። መጨረሻ ላይ ለምንድን ነው ያላስታወስከኝ አለው። አይ የተሻረች ስለመሰለኝ ነው ብሎ መለሰለት። አላህ ራሱ መሐመድ ቁርአንን እንዲረሳ ያደርገው እንደነበር በቁርአን ውስጥ ተጽፏል። ይሄ የእውነት ማስረሳት አስፈላጊ ሆኖ ፈጣሪ መገለጡን ያስረሳል ማለት አይደለም። ነገር ግን መሐመድ ይረሳ ስለነበር ሌላ ከዛ ጋር የሚጣረስ ነገር በሚቀጥለው ጊዜ ላይ ሲናገር ለምንድን ነው ብሎ ሲጠይቁት የሰጠው ፈጣን ምላሽ ነው። የላም ምዕራፍ ሱረቱ አልበቀራ ሱራ 2 ማለት ነው ቁጥር 106 እንደዚህ ይላል፣ ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይም ብጤዋን እናመጣለን፣ አላህ በነገሩ ሁሉ ላይ ቻይ መሆኑን አታውቅምን ይላል። እንደዚሁም ሱራ 87 ቁጥር 6 እና 7 ላይ እንደዚህ ይላል፣ ቁርአንን በእርግጥ እናስነብብሃለን አትረሳምም አላህ ካሻው ነገር በስተቀር። ስለዚህ መሐመድ የመርሳት ችግር ነበረበት። ሲረሳ አይ አላህ የፈቀደውን የረሳሁት እያለ ማስተባበያ ይሰጥ ነበር ማለት ነው። ይህ እንግዲህ በነቢይነቱ ላይ ጥርጣሬ እንዳያጭር መገለጦቹን የሚያስረሳው አላህ ራሱ መሆኑን የተናገረበት በጣም ደካማ የሆነ ኤክስኪውዝ ነው። አላህ ያወረደውን መገለጥ በማስረሳት አዲስ ስራ ከሚፈጥር መጀመሪያውኑ እነዚህ መገለጦች ባያወርድ ይሻል ነበር አይደል? እንደ ጤነኛ ሰው ስናስብ ማስረሳት ለምን ያስፈልጋል? ሲጀመር አለማውረድ ነው። መገለጡን ከአላህ ዘንድ ተቀበለ የተባለው መሐመድ
እንደዚህ አይነት የመርሳት ችግር ካለበት የመርሳት ችግሩን ደግሞ ለመሸፋፈን ሌላ ተጨማሪ መገለጥ መናገር ካስፈለገው ተከታዮቹስ ምን ያህል ነው ታማኝ ሊሆኑ የሚችሉት የሚለውን ጥያቄ መጠየቅ በጣም አስፈላጊ ነው። ይሄ የመርሳት ችግር የመሐመድ ብቻ አልነበረም። ከመሐመድ በኋላ የመጡት ከመሐመድ የተማሩት ሙስሊም ትውልዶች ቁርአንን ይረሱ ነበር። እንዲያውም ከመረሳታቸው የተነሳ በዛሬው ቁርአን ውስጥ የሌሉ በጣም ብዙ አንቀጾች መኖራቸውን እስላማዊ ምንጮች ይናገራሉ። ለምሳሌ ያህል አንድ ምሳሌ ከሳሂህ ሙስሊም ሐዲስ ልጥቀስላችሁ። እንደዚህ ይላል፣ አቡ ሀርብ ቢን አልአስዋድ አባታቸውን ዋቢ በማድረግ እንደዘገቡት አቡ ሙሳ አልአሻሪ የበስራ ቁርአን አነብናቢዎችን አስጠሯቸው፣ ኢራቅ አገር ማለት ነው። ቁጥራቸው ወደ 300 የሚሆኑቱ መጡ። ቁርአንን አነበነቡት፣ በሰውየው ፊት ቁርአንን አነበነቡ እነዚህ ሰዎች። እርሳቸውም እንዲህ አሏቸው፣ እናንተ አነብናቢዎች እንደመሆናችሁ ከበስራ ነዋሪዎች ሁሉ ምርጦች ናቸው፣ ማነብነባችሁን ቀጥሉ። ነገር ግን ለረጅም ጊዜ ማነብነባችሁ ከእናንተ በፊት የነበሩትን ሰዎች ልቦች እንዳደነደነ ልቦቻቸውን እንዳደነድን ተጠንቀቁ። በርዝመትና በጥንካሬ ከሱራ በርአት ጋር የሚነጻጸር ሱራ እናነበንብ ነበር፣ ነገር ግን ከተከታዩ ውጪ የተቀረውን ረስቸዋለሁ። የአደም ልጅ በሀብት የተሞሉ ሁለት ሸለቆዎች ቢኖሩት ሶስተኛውን ይመኛል። ከአፈር ውጪ የአደምን ልጅ ሆድ የሚሞላ ምንም ነገር የለም። ከሱረቱ ሙሰቢሃት መካከል ከአንዱ ጋር የሚመሳሰል ሌላ ሱራም እናነበንብ ነበር፣ ነገር ግን ከተከታዩ ውጪ የተቀረውን ረስቸዋለሁ። እናንተ ያመናችሁ ወይ የማትፈጽሙትን ነገር ስለምን ትናገራላችሁ? እርሱም በእናንተ ላይ ምስክር እንዲሆንባችሁ በአንገቶቻችሁ ላይ ተጽፏል። በዕለተ ትንሣኤም ከእርሱ ትጠየቃላችሁ። እንግዲህ በዚህ ሐዲስ ውስጥ የተጠቀሱት ሁለቱ መገለጦች በዛሬው ቁርአን ውስጥ አይገኙም። ሱረት በርአት ወይም አተውባ 129 አንቀጾች ናቸው ያሉት፣ ዘጠነኛው የቁርአን ምዕራፍ ነው። ይህን ያህል ርዝመት ያለው አንድ ሙሉ ምዕራፍና ሌላ ደግሞ ርዝመቱ ምን ያህል እንደሆነ ያልተነገረ ነገር ግን ሙሰቢሃት በመባል ከሚታወቁት በቁርአን ውስጥ ከሚገኙ ሱራዎች ጋር ተመሳሳይ ይዘት ያለው እንደሱ ያለ ሱራ መረሳቱ ተነግሯል። ወገኖቼ ታዲያ የመጀመሪያዎቹ ሙስሊሞች በዚህ ሁኔታ የቁርአንን ክፍሎች ከመርሳታቸው የተነሳ በዛሬው ቁርአን ውስጥ ያልተካተቱ መገለጦች መኖራቸውን ከተናዘዙ በዚህ ዘመን የሚገኙት ሙስሊም ሰባኪዎች ቁርአን በትክክል ተሸምድዶ ሳይጨመርበትና ከላዩ ላይ ሳይቀነስ ለዚህ ዘመን እንደበቃ በማስመሰል የሐሰት ፕሮፓጋንዳ የሚነዙት ለምንድን ነው? ቁርአን በሽምደዳ መጠበቅ እንደማይችል ስለታወቀ ነው በጽሑፍ እንዲሰፍር የተደረገው። በሽምደዳ ደግሞ መጠበቅ እንዳልቻለ እነዚህ እስላማዊ ምንጮች ይመሰክራሉ። በጽሑፍስ ተጠብቋል ወይ ብንል ተመሳሳይ ምላሽ ነው የምናገኘው። በጽሑፍም አልተጠበቀም። ቁርአን ከውስጡ የጠፉ በጣም ብዙ አንቀጾች አሉ። ጥንታውያን የቁርአን ማኑስክሪፕቶች ሲጠኑ እየተሰረዘ እየተደለዘ እየተስተካከለ ነው ዛሬ ያለውን መልክ የያዘው። ዛሬ ደግሞ የሚገኙት የቁርአን ማኑስክሪፕቶች በቁጥር ጥቂት ስለሆኑ በቴክስቹዋል ክሪቲሲዝም እንኳን እነዚህን እንከኖች ነቅሶ ለማውጣትና ለመለየት የሚያስችል ሁኔታ ላይ አይደሉም ሙስሊም ሊቃውን። ስለዚህ ዛሬ በደፈናው ቁርአናችን ተጠብቆ ለዚህ ዘመን በቅቷል የሚል የሐሰት ፕሮፓጋንዳ ይነዛሉ። በተጨባጭ ግን ተጠብቋል ወይ ብለን ስንጠይቃቸው ምንም የተሰራ ጥናት የለም፣ ተራ ቀረርቶና ፉከራ ብቻ ነው እየሰማን ያለ ነው ማለት ነው። ስለዚህ ሙስሊም ወገኖቼ ሃይማኖታችሁን ለመንቀፍ አይደለም፣ እምነታችሁን ለማጣጣል አይደለም፣ በቅንነት ነው እነዚህን ሁሉ ነገሮች የምንናገረው። ስለ መጽሐፍ ቅዱስ በጣም ብዙ ነገር ታወራላችሁ። ወደ ሃይማኖታችሁ ተመልሳችሁ የገዛ ሃይማኖታችሁን መርምሩ፣ የገዛ ሃይማኖታችሁን ፈትሹ። ሊቃውንቶቻችሁ ብዙ ምስጢሮችን ከእናንተ እየደበቁ ነው። ስለዚህ እነዚህ የደበቋቸውን ምስጢሮች ከኛ እየሰማችሁ እየበረገጋችሁ ከምትኖሩ ለምን የግል ጥናት አታደርጉም? ለምን አታጠኑም? ራሳችሁ ቅዱሳት መጽሐፍቶቻችሁን የጥንት ትውፊቶቻችሁን ለምን አትመረምሩም? የዋህነታችሁ ወደ ዘላለም ሞት እየወሰዳችሁ ነው። ቁርአን በቃልም በትክክል አልተጠበቀም፣ እስላማዊ ትውፊቶች ይመሰክራሉ። በጽሑፍም ደግሞ በትክክል እንዳልተጠበቀ እየተመለከትን ነው፣ እያየን ነው። ማኑስክሪፕቶቹ እየተቃጠሉ ውሃ ውስጥ እየሰጠሙ አንዴ ፍየል እየበላው ጠፍተው ዛሬ የተመረጡ ምራጮች ብቻ ናቸው እጃችን ላይ ያሉት። እነርሱ እንኳ በቅርብ ዘመናት ከመቶ ባልዘለለ ዓመት ውስጥ እየተሰረዙ አሁን ካለው ቁርአን ጋር ለማመሳሰል ብዙ ሸፍት ብዙ ወንጀል ተሰርቶባቸዋል። ስለዚህ ወገኖች የትክክለኛ መንገድ ላይ ለመሆናችሁ እርግጠኞች ሁኑ እያልናችሁ ነው፣ በቅንነት እየጠየቅናችሁ ነው። ሕይወት ቀልድ አይደለም፣ ይሄ የነፍስ ጉዳይ ነው። የፖለቲካ ድርጅት የማህበራዊ አደረጃጀት ጉዳይ አይደለም፣ የዘላለም ሕይወት ጉዳይ ነው። እነ ኡስታዝ ለንግድ ብለው የሚያሳትሟቸው ቅንጭብጫቢ ኢንፎርሜሽኖች ሊያታልሏችሁ አይገባም። የግል ጥናት አድርጉ። በማንም ሳይሆን እኛም ስላልን አይደለም፣ ኡስታዞቻችሁም ስላሉ አይደለም፣ እነ ኡስታዝም ደግሞ ከእናንተ በላይ ያሉት ኡስታዞች ስለተናገሩ ስለጻፉ አይደለም። ነገር ግን ለራሳችሁ ሕይወት ለህዝባችሁ ዘላለማዊ መዳረሻ ስትሉ መረጃዎችን አገላብጡ፣
አጥኑ። ትክክለኛ መረጃ ደግሞ ይዛችሁ ቁሙ። በአለት ላይ ሳይሆን በአሸዋ ላይ የተመሰረተ ቤት እድሜ ልኩን እንደዋዠቀ ነው። ንፋስ ሲመጣ ነዋሪዎቹ እንደበረገጉ ነው የሚኖሩት። ስለዚህ እንደዚህ ባለ በሚዋዥቅ መሰረት ላይ የቆመ እምነት የትም አያደርሳችሁም። እግዚአብሔር አምላክ ይርዳችሁ፣ የልብ አይኖቻችሁን ይክፈትላችሁ።